ተዋል። ጫት ትበላ ነበር እንዴ? ጫት ትበላ ነበር እንዴ? ኧረ አይባልም እንዴ! የሚቅሙት ሰዎች ይቀየሙሻል። የኔ ጋሽዬ እንዴት ነኝ? ትንሽ አልቀበጥሽም? ምን አባት የላርግ በፊት ኮዳት እንዲያርገ ይላከ። እዚህ ለብሰሽ ትመጫለሽ? እኛ ብቻዎትን ይሄዳሉ እንዴ ጋሽዬ? መጽሐፉን ተመልክተው አስተያየት እንዲሰጡኝ እና በሰማያዊ ስክሪፕቶ የተጻፈ ነው። 90 ገጽ ነው። የመለሱልኝ 180 ገጽ ነው። ደርተው ጽፈው ደርተው ጽፈው ደርተው ጽፈው እንኳን መጽሐፍ ሆኖ ሊታተም በማተሚያ ቤት አካባቢ ቢሄድ እኔን የሚያስጠይቀኝ አይነት ስራ አለሽ። ወደ ስራሽ፣ ወደ ስራሽ፣ ወደ ጓዳ፣ ወደ ስራሽ፣ ወደ ጓዳ ይዘናል። ግን አሳሳ ማለት እንትናቸው ትክክል ነበር የሰጡ ኮሜንት። አሁን ሊሆን ይችላል፣ ሊሆን ይችላል። ደከምኩ ማንበብ ራሱ ድክም አለኝ በቃ። ምን ያህል ገጽ ነው አንብበሃል ከምታስታውሰው? እኔ እንጃ፣ አንድ 5-6 ገጽ ነው ያነበብኩት እና ደከመኝ። ስለዚህ ሁላችሁን ከልቤ አመሰግናለሁ። ቲጂ እወድሻለሁ። ተመልካቾች፣ አሁን የምገኘው የእንግዳ ሰዓቴ ላይ ነው። አሁን አጠገቤ ያለው እንግዳ በጣም የምወደው የማከብረው በርካታ ስራዎችን ለተደራሲያን ያደረሰ ብዙ ስራዎችን የጻፈ ያዘጋጀ የተወነ በጣም ጎበዝ አክተርና ዳይሬክተር እንዲሁም ፕሮዲውሰር ጥላሁን ጉግሳ አጠገቤ አለ። እንኳን ደህና መጣህ ብዬ እኔ ኖር ብዬ ተቀብያለሁ። እናንተም በየቤታችሁ እንደምትቀበሉልኝ እርግጠኛ ነኝ። እዚህ ያሉትም ኖር ብለው ተቀብሎልኛል። እንኳን ደህና መጣችሁ በሉ። ደስሉ እንኳን በደህና መጣ። እንኳን ደህና ቆየሽኝ። እንኳን ደህና ቆያችሁኝ። በጣም ደስ ብሎኛል ስላገኘው አጠገቤ ስትቀመጥ ቃንተን ሳወራ ለእኔ ታላቅ ክብር ይሰማኛል። አክብረኝ ስለመጣ ፈጣሪ አክብረልኝ ነው የምልህ። በጣም ነው የማመሰግንህ። ቴንክ ዩ። እኔም ከልቤ አመሰግናለሁ። ለረጅም ጊዜ ተጠፋፍተን ነበር ለነገሩ አይደለ? አሁን ሰው ጠፋህ ነው የሚለው ወይስ አልጠፋህም ነው የሚለው? የሰው ስሜት ምንድን ነው የሚመስለው? እኔን ነው አንተን? ጠፍቷል ጋሽ ጥላሁን ወይስ አልጠፋም? አይ ጠፍቷል አይለኝም። አንዳንድ ሰው ይላል። አንዳንዱ ደግሞ ያው ፍሬንድሊ እንደምንገናኝ ስለሚያውቅ ትናንት አይቼህ ነበር ይላል። እና ሁልጊዜ ነው፣ ሁልጊዜም አለሁ በየሰው ቤት። እናንተ ቤት አልመጣሁም መሰለኝ። አለ አለ። ምንድን ነው በብዛት ይሄ ቴሌቪዥን እውነት እንደ ለመናገር ያቀራርባል፣ እንደ ቤተሰብ አካል ነው የሚያደርግ። አንተ ደግሞ የፊልም ወይም የቴሌቪዥን ተከታታይ ሲትኮም ድራማ ብቻ ሳትሆን መድረኩም ላይ ትናፈቃለ። የሁሉም ሙያ ተሰጦ ስላለ የመድረኩም ላይ ጠፋ በማለት በዚህ ምክንያት የሚጠይቅ ሰውስ የለም ወይ? አለ። በደንብ ብዙ ሰዎች ይጠይቁኛል። ባለሙያዎችም አብረውኝ የሚሰሩ ወጣት ልጆችም መቼ ነው ይዘህን ስቴጅ ላይ የምትወጣው ይሉኛል፣ ይጠይቁኛል። መስራት አስባለሁ። እንግዲህ ያው እንደሚታወቀው የመድረክ ስራ በጣም አድካሚ ነው። ጊዜ ይፈልጋል፣ አቅም ይፈልጋል። አቅም ኢነሰንስ የመስራቱን እንደገና ደግሞ ሌላው አቅም ፋይናንሻል ነው። እነሱን ሁሉ አንድ ላይ አዋህዶ መሄድ ያስፈልጋል። እንግዲህ ወደፊት አስባለሁ። ለሚጠይቁኝም ሰዎች ሰርቼ ነው መልስ መስጠት ያለብኝ ይመስለኛል። ና አስባለሁ። የግድ ነው። እኔ መድረክ ላይ እንዳጣ ስለማልፈልግ ነው። መንጠቆን አረሰው በጣም የሚገርም ስራዎች ነበር ትሰራ የነበረው። ሰውን ስትቆጣጠር ስቅዝ አድርገህ ነበር የምትዘው። የትወና ብቃት ከአይምሮ በላይ ስለሆነ መድረክ ላይ ለማየት ከሚጓጉት እና ከሚናፍቁት ውስጥ አንዷ እኔ ስለሆንኩ በህብረተሰቡ አስታክኬ ራሴንም ጥያቄ ስለሆነ የጠየቅኩ ማለት ነው። እና ጋጭ ላይ ላይክ ፈልጋለሁ ድጋሚ መድረክ ላይ። መልካም ነው እንግዲህ እግዚአብሔር ቢፈቅድ ብንኖር እድሉን ቢሰጠኝ እሰራለሁ ብዬ አስባለሁ። ያን ጊዜ ያንቺም የህዝቡም ጥያቄ አብሮ ይመለሳል ብዬ አስባለሁ። እኔም ብዬ አስባለሁ ይሆናልም ደግሞ። እስቲ ጋሽ ጥላሁን ወደ ኋላ ልመልስህና ወደ ትወናው እንዴት ገባ? የገባህበት አጋጣሚ ምን ይመስል ነበረ? የመጀመሪያ ስራህን ስታስታውሰዋለሁ ወይ የሚሉትን ነገሮች ከእሱ እንደ መንደርደሪያ እናድርግና ጀምር።
ብዙ ጊዜ እነዚህ ጥያቄዎች በተደጋጋሚ ይጠየቃሉ የትም ቦታ ላይ። አሁን የጥያቄዎቹ ፎርማት መቀየር ያለበት ይመስለኛል። ምክንያቱም በቃ እኔ ቀይራለሁ። ለምንድን ነው ወደዚህ ሙያ ውስጥ እንዴት ገባህ ተብሎ እየተደጋገመ ይጠየቃል። እኔ ከዛ ይልቅ ቢሆን አሁን የሚሻለኝ ሙያው እንዴት አንተ ውስጥ ገባህ? በቃ ቢሆን ምን ችግር አለው? ስለዚህ ይሄኛውን ቆረጡትና ከዚህኛው ጀምረናል እንዳይቆረጥ። አይ እስቲ እንደ ጸባያችን አይደለም። እሺ አይቆይ፣ ይሄ መኖር አለበት። ይሄ ሁሉ ነው አብሮ የሚገባው። እኔ ጋር ደስ የሚለው ነገር እሱ ነው። ይሄ አሁን ያልነው ሁሉ አብሮ ይገባል። በጣም አሪፍ ነው። እሺ እንቀጥላለን። ስለዚህ ሙያው እንዴት አንተ ውስጥ ገባ ቢሆን ብዙ ያስኬደናል። ልጠይቅህ እኔ። እሺ አስተካኪ ብለኸኝ፣ ሙያው አንተ ውስጥ እንዴት ገባ? ያ ምንድን ነው ያንን ያልኩበት ምክንያት ላንሳና፣ ብዙ ሰዎች ከልጅነት ህልማቸው ጋር ተገናኝተው የልጅነት ህልማቸውን እየኖሩ ነው ወይ ብለን ስንጠይቅ የሆኑም አሉ ያልሆኑም አሉ። አንዳንድ ጊዜ ደግሞ ይሄንን ስራ የተወሰነ ጊዜ ሰራውና በፋይናንስ ጉዳይ ሊሆን ይችላል፣ በሌላ በአካባቢ ጉዳይ ሊሆን ይችላል፣ የተወሰነ ጊዜ ሰርቼው ከዛ በኋላ ወደምፈልገው ነገር እገባለሁ የሚሉም ሰዎች አሉ። ሶ አሁን በእኛ ሙያ ጉዳይ ስትመጪ አንቺም ብዙዎች ያጋጠሙሽ ይመስለኛል፣ ብዙ እንግዶችን ስለምትጋብዥ ስለምታናግሪ። አንዳንዱ በህይወት ዘመኑ አክተር ሆናለሁ ብሎ የማያስብ ሰው መድረክ ላይ ተገኝቶ በጣም ስኬታማ ይሆናል። አንዳንዱ ደግሞ በቃ ከልጅነቴ ጀምሮ እኔ የምመኘው አክት ማድረግ ነበረ፣ ነገር ግን አልሆን ብሎኝ ወደ እንደዚህ አይነት ነገር ዞር ያለሁ የሚልም አለ። እንግዲህ ይሄ ምንድን ነው? ሙያው እሱ ውስጥ አልገባም ማለት ነው። እሱ ሄዷል፣ ገብቷል፣ ሙያው ግን እሱ ውስጥ አልገባም። ካልገባ ምን ይደረጋል? ለዚህ ነው ጥያቄው በዚህ መልኩ ቢቀርብ የተሻለ ነው ብዬ ያሰብኩት። እኔ ይሄ እኔ ሀሳብ ነው። ሶ ጥያቄው ይሄ ከሆነ ሙያው እኔ ውስጥ መቼ እንደገባ እኔ አላቀውም። እኔ የማቀው በትክክል ጊዜውን ለይቼ የማቀው ፕሮፌሽናል መድረክ ላይ እንዴትና መቼ ወጣህ የሚለውን ነው። ምክንያቱም ሙያው እኔ ውስጥ ሲገባ የማላቅበት ምክንያት ከልጅነቴ ጀምሮ ገና ትምህርት ቤት ሳልገባ ጀምሮ ቲያትር ማለት ምን ማለት እንደሆነ በማላውቅበት ሰዓት መንደር ውስጥ ከልጆች ጋር ቲያትር ቲያትር እል ነበረ። ቲያትር ቲያትር እንጫወት እላለሁ፣ ግን ኦኬ ሲሉኝ ምን እንደምጫወት ምን እንደማደርግ አላቅም። እና ከልጅነቴ ጀምሮ ነው ማለት ነው። ወደ ትምህርት ቤት ስገባም ኤሌመንተሪ፣ ከኤሌመንተሪ ጀምሮ ውስጤ የነበረ ነገር ስለነበረ አስታውሳለሁ። ወይዘሮ ቀለመወርቅ ትምህርት ቤት ስማር ሶስተኛ ክፍል ሆኜ እኔ ቀለመወርቅ ትምህርት ቤት እዚህ ሾላ አዲሱ ገበያ አካባቢ አለው። የምርህን ነው? በእውነት ሰፈሬ እኮ ነው። ደስ ሲል በእውነት። እኔ ደግሞ አፍንጮ በር ነው ሰፈሬ፣ ተወልጄም ያደግኩት አፍንጮ በር። እኔ ደግሞ ዘበኛ ሰፈር ነው። እንዴ ጎረቤት ነህ? እንደዛ ማለት ነው። ደስ ሲል። ያ በጣም ከዛ ቀለመወርቅ ትምህርት ቤት ውስጥ የወላጆች ቀን ድራማ ይሰሩ ነበረ እና አሁን አለች በረንዳዋ፣ ተማሪና ወላጅ እታች ሆኖ እዛች በረንዳ ላይ በቅርብ ጊዜ ሄጄ ስጎበኝ አይቼዋለሁ። በረንዳው እንዳለ ነው። እዛ ጋር የሆነች ትንሽ ነገር አንጥፈው አርቲስት መላኩ አሻግሬ ቀለመወርቅ ትምህርት ቤት የመዝሙር አስተማሪ ነበሩ። መላኩ አሻግሬ ደግሞ የኢትዮጵያን ዘመናዊ ቲያትር ከፈጠሩት ሰዎች አንዱ ናቸው ማለት ይቻላል። ሁሉ እየወሰደ ሰውን እንደ ድልድይ እያሰሩ በጣም የስ እና በጣም ትልቅ ለኢትዮጵያ ዘመናዊ ቲያትር ትልቅ ኮንትሪቢዩሽን ያለው ባለሙያ ነው። ከዛ እነሱ ይሰራሉ እና ከሀገር ፍቅር አልባሳት ተውሰው በሱ ስም በሱ ምክንያት መጥቶ ኮስቲዩማቸውን ይሄ እቃዎች ለቲያትሮ የሚያገለግሉትን እቃዎች ይዘው በእጃቸው እና ልብሱን ለብሰው እያንዳንዱ ሰዎች ሲሰሩ ሳይ የወላጆች ቀን ቀኑ አልቆ ምናልባት እኔ እዛ ማደር ነው የቀረኝ። ሰው ሁሉ ተበትኖ ለምን
በጣም ስለወደድኩት አይቻላቅም ቲያትር የመጀመሪያዬ ነው እንደዛ ሆኖ አግጦ ስቴጅ ተሰርቶ ያንዳንዱ ሰው ኮስቲም ይሄ ምንድነው የቲያትር አልባሳቱን ለገጸ ባህሪው የሚሆነውን ልብስ ለብሶ እንደዛ ሲሰራ ሳይ በቃ ነፍስ አልቀረልኝም ስለዚህ ሶስተኛ ክፍል ያቺ ነገር በጣም ውስጤ ገብታ ቀርታለች ከዛ አራተኛ አምስተኛ አይ ቲንክ ስድስተኛ ክፍል ስደርስ ይመስለኛል ለትምርት ቤቱ እንደ ጋዜጠኛ አገለግል ነበር ድምጽ እየሰጠ ነው እንግዲህ ያኔ አላቀውም ያኔ ስለ ድምጽ የሚባል ነገር የለም ሶ ሴክሽን ከአንዱ ሴክሽን ጋር የኛ ክፍል ከሌላው ሴክሽን ጋር ሲጫወት እኔ እግር ኳሱን ዝምብያይና ስማቸውን ነው የሚይዘው ኢዝና በማግስቱ በግጥም ነው መጽፈው እንትና ለእንትና እንዲህ አቀብሎ እንትና እንዲህ አርጎ እንደዚህ ፈጥሮበት ምናምን እና ሁሉ ግዜ ክላስ ከመጀመራችን በፊት እቺና ነበላቸው ነበር ሶ ልክ ትምርት ቤት ስድስት ያክፍል በእኛ ጊዜ ሚኒስትሪ ነበርና ሚኒስትሪ ተፈትነን ትምርት ቤቱ ሲዘጋ ቲያትር መጻፍ ጀመርኩ እና ሶስት ቲያትሮችና አንድ መጽሐፍ ጻፍኩኝ አን ጊዜ ስንተኛ ክፍል ሆነ ስድስተኛ ክፍል ሶስት ምን ቲያትሮች ሶስት ቲያትሮች ማለት ሾርት ፕሌዎች ናቸው አጫጭር ቲያትሮችና አንድ መጽሐፍ ጻፍኩኝ እሺ አይ አትደንግጪ አይ መጽሐፍ አገርሙኝ ስድስተኛ ክፍል ሆነ ሶስት ሁሉም የትም አልደረሱም የት ናቸው እሺ እና ሰባተኛ ክፍል ተፈሪ መኮንን ነው የገባው እንዴ መጀመሪያ ተረኩመኝ መጻፉ ሌና አንቱ ነው እሱ ጋር ለማጣልሽ እሺ ሰባተኛ ክፍል ተፈሪ መኮንን ነው የገባሁት ከዛ ተፈሪ መኮንን ስገባ የሆኑ ልጆች ሰበሰብኩና ቲያትሩን መለማመድ ጀመር አንዱን ቲያትር መጻፉን ደግሞ ፕሮፌሰር አሰፋ ኃይለ መስቀል የሚባሉ ወይም የኔታ ይላሉ ራሳቸውንም ፕሮፌሰር ብለው ይጠራሉ የኔታ አሰፋ ኃይለ መስቀል ያማርኛ መምህር የነበሩ ተፈሪ መኮንንና በጣም የተራቀቁ ሰው ናቸው ስለዚህ እሳቸው እንዲያርሙልኝ ሰጠዋቸው መጽሐፉን ተመልክተው አስተያየት እንዲሰጡኝና በሰማያዊ ስክሪፕት የተጻፈ ነው 90 ገጽ ነው የመለሱልኝ 180 ገጽ ነው ደርተው ጽፈው እንኳን መጽሐፍ ሆኖ ሊታተም በማተሚያ ቤት አካባቢ ቢሄድ እኔን የሚያስጠይቀኝ አይነት ለምን በቃ ምን የለም ምንም የሚጨበጥ ነገር የለውማ እኔ በኔ ቤት እንግዲህ ሰርቻለሁ ጽፌያለሁ እሳቸው አይተው ከ90 ወደ 100 ምናምን ገጽ ከፈረሙ እንትን ነው አስተያየቱ ነው በቃ በሙሉ ግን ስታነቢው ማይረባ እንደሆነ ነው የምትረጁ ምን ማረግ ይቻላል የኔታ ናቸው ፕሮፌሰር ናቸው ግን አሳሳ ማለት እንትናቸው ትክክል ነበር የሰጡ ኮሜንት አሁን ለቆመን ተሳስበው ሊሆን ይችላል ደከምኩ ማንበብ ራሱ ድክም ማለኝ በቃ ምን ያህል ገጽ ነው አንብባል ከመታስተውሰው እኔ እንጃ አንድ 5-6 ገጽ ነው ያነበብኩትና ደከመኝ ታውኩት እኔም እየጠጣሁ እሺ ግን በእውነት ለመናገር ብትጨርሰው ጥሩ ነበር እንደምንም ታግለ ምጨርሰው ምን የሳቸውን በዛ ማከል እኮ በጣም ልክ ነው የምትለው ነገርም ልታገኝ ይችላል ወደ መጨረሻው ማይቻለው ሙሉውን አንብቤ ብጨርሰው እኔ ራሴ ልሰበር እችላለሁ ከዛ በኋላ ትምርቴን ሁሉ ላቆም እችላለሁ አይናቸውን ማየት ተፈራለሁ ከዛ በኋላ ልጃለሽ እና ስለዚህ ይሄ ነው ቲያትሩም ለመመድ ጀመርን የትም አልደረሰም በዛው በቃ ትምርቴን ቀጠልኩ ግን ያው አጋጣሚዎችን ፈልግ ነበር ሶ ወደ ጥያቄው ስነሳ ፕሮፌሽናል መድረክ ላይ የወጣሁበትን ጊዜ ነው ማቀው እንጂ እንዴት እንደጀመርኩ እነዚህ ሁሉ ነገሮች አብረው እየተከታተሉ የመጡ ናቸው ሶ አንድ ጊዜ የቀበሌ ወጣት ማህበር አለ እና ዛ ወጣት ማህበር ላይ ቲያትርን ለማመዳለን እና አንድ ጊዜ ቀበሌው ያካባቢውን ሰዎች ጠርቶ ያንን የተለማመድነውን ቲያትር ለህዝብ አሳየን እና ዛ
ታዳሚዎች ውስጥ አርቲስት መላኩ አሻግሬ ነበሩ። የቀበሌያችን ኗሪ ናቸው። አዩ ከዛ በኋላ ጠሩና አነጋገሩኝ። በጣም ጎበዝ ልጅ ነህ መላኩ አሻግሬ። መጀመሪያ መዛ ቀለም ወርቅ የነበርክም ሰዓት ላይ እንትኑ አለ። እንደገና ከፍ ካልክ በኋላ ደግሞ ተከትሎ መጡ። እሺ እዛ አገኘኋቸው። ስለዚህ በጣም ጎበዝ ልጅ ነህ ባርታሉኝ። ቲያትሩን አዩና እኔ ደግሞ አንድ ቲያትር ሰጣችኋለሁ፣ ይህን ቲያትር ትለማመዱታላችሁ፣ እኔ በትርፍ ሰዓቴ አለማመዳችኋለሁ። ቲያትሩ አገር ፍቅር እየተሰራ ነው እና አገር ፍቅር እየተለማመዱት ነው። ንባብ ላይ ነበሩ ያኔ። እኛም እዚህ እናነባለን። እሱ ነው ዘሴም ቲያትር ሰጥተው፣ እኛ ቀበሌን እንለማመዳለን፣ አገር ፍቅር ይለማመዳሉ። ቀበሌን ያለማመዱናል፣ አገር ፍቅሮችንም ያለማመዳሉ። አንድ ቀን ነገ አገር ፍቅር ይዤ እሄዳለሁ አሉኝ። እሺ አልኩና ወስደው አስተዋወቁኝ ከትልልቆቹ። ከሰዓት በኋላ ላይ ነው ከትልልቆቹ አክተሮች በህይወት የነበሩት እነ ሙናይ መንበሩ፣ እነ ጋሻ በራ ደስታ፣ እነ እትዬ የሺ የሺ ተክለወልድ፣ እነ ዘነበች ታደሰ፣ ዘነበች ጭራ ቅረሽ፣ እነሱ ተሰብስበው አስተዋወቁኝና ታቃቸው ነበር በፊት እነሱ እኔ አላቃቸው። እዛ ስትገባ ነው ያያቸው። እና እስቲ ይሄ ልጅ ስሙት ተባለ። ተናበብ ተባልኩኝ። እንግዲህ ቀበሌም ስናበብ ቆይቻለሁ። አነበብኩ። በቃ አረ ድምፁ ምናምን አሉኝ። እኔ ደግሞ ስለ ድምፅ የሚገባኝ ነገር የለም፣ መለማመድና መስራት ነው። በጣም ድምፁ ልዩ ነው፣ በዛ ላይ ጎበዝ ነው ምናምን አሉ። ይሻል አለቀ። ይሄ ተመለስኩ። ምን ተሰማህ የዛ ሰዓት? እነዛ ሰዎች በጣም ደነገጥኩ፣ በጣም ደነገጥኩ። የሆነ ነገር ያለህን ሲነግሩ የተሰማህ ነገር አለ? ምንም አልተሰማኝም በእውነት። ለምን? ምክንያቱም እንትን አይደለም፣ ምንም ኮንሸስ አይደለሁም። እንደነዚህ አይነት ሰዎች እዛ ፕሮፌሽናል እንትን ቦታ ላይ ያሉ ሰዎችን አግኝቼም ስለማላቅ አይቼም ስለማላቅ በቃ ዝም ብሎ ብዥታ ነው የፈጠረብኝ። በሌላ ጊዜ ስቴጅ ልምምድ ጀምረዋል። ናና እይ፣ ነገ ይዤ እሄዳለሁ አለኝ ጋሽ መላኩ አሻግሬ። ጋሽ መላኩ አገር ፍቅር የሚለማመዱትን እዚህ ቀበሌ ደግሞ እኔ አፕላይ አደርጋለሁ ከልጆቹ ጋራ እና እያለን እየሄድን እየሄድኩ አየሁ። አንድ ቀን ሲለማመዱ ቁጭ ብዬ አየሁ እንዴት እንደሚሰሩ ምናምን። ከዛ ሁለተኛ ቀን አንድ ቀን ከሰዓት በኋላ ልምምድ የነበረ ጊዜ ያኔ ቲያትር ቤቱ ደብል ካስት ያደርጋል ለአንድ ትልልቅ ሮል ለሚጫወቱ ስፔሻሊ ለትንንሾቹ ሳይሆን ትልልቅ ሮል ላላቸው ደብል ካስት ይደረጋል። ሶ አንድ ከሰዓት በኋላ ዋናው አክተር የለም አልነበረም። ከዛ በኋላ ደብል ካስቱን ጥሩት ተባለ። ሲፈለግ እሱም የለም እና ለስራ አስኪያጁ አናገሯቸው። ይህንን የቀበሌውን ልጅ እንሞክረው አሉ። አንተም ሆነ እኔን ነው? አዎ ይውጣ ይውጣና እንየው አሉ። ስቴጅ ላይ ወጣሁ፣ ተለማመድኩ ልምምዱን። እነሱ የሚለማመዱትን አይቻለሁ። እሱን ነገር እያጠናሁ ነው፣ እየሰራሁ ነው። ዋናው ካራክተር ማለት ነው። ዋናው የቲያትሩ አራት ሰዓት የሚፈጅ ቲያትር ነው። ላይክ ሶስት ሰዓት ከሰላሳ ያህል መድረክ ላይ የሚቆም ካራክተር ነው። እና ተለማመድኩና ልክ ስንጨርስ ይበቃል ለዛሬ ሲባል ስራ አስኪያጁ መጡና ስቴጁ ጋር ጠጋ ብለው ከዛሬ ጀምሮ ይሄንን ፓርት ይሄ ልጅ ነው የሚሰራው አሉ። እና በቃ ምንም ያኔ ነው ያኔ ምን ተሰማህ ብትይኝ ያኔ ነው ምን ተሰማህ የሚባለው አላቅም። የተደሰትኩት ደስታ ምን እንደሆን ልነግርሽ አልችልም። እንዴት የሚነገርም አይደለም። እኔና ኬሪየር የተገናኘን ማለት ነው። ይሄን ጨረስንና በማግስቱ ያው ተዘጋጀቼ ሄድኩኝ እና ሰምተዋል ደግሞ እነሱ ዋናዎቹ ሰዎች ሰምተዋልና በማግስቱ ሄጄ መድረክ ላይ ውጣ ተብዬ ወጥቼ ልክ መለማመድ ስጀምር መጣና ውረድ አለኝ። ዋናው ውረድ አለ። ወረድኩ፣ ደነገጥኩ በጣም። ወንበር ፈልጌ ወንበር የት ጋር እንደሚገኝ ሁሉ አልገባኝም። እና ብቻ ሄጄ ቁጭ አልኩ እና ልክ ሲጀምር የቀበሌ ልጅ ያህል ካልሰራንማ ሞተናል አለ።
እና በጣም ቀስመ ብቻ አይደለም ይሰብራል። ሌላም ሌላም አጥንተም ምናምንም ይሰባብራል። ኩሽምሽም አረ በጣም ሽምቅቅ ብሎ ወንበር ውስጥ ሁሉ የሚያስገባ ሁሉ ነገርም ይሰራ የሉም ነበር። አንተ መድረክ ላይ ስትወጣ ሁሉ ሳዘውን እና ለምዝም አሉ። በቃ ምንም ምንም ማድረግ አልቻሉም። አቶ መላኩ ዳይሬክተሩ እሳቸው ናቸው። ከዛ እየተለማመዱ እያሉ በአጋጣሚ ስራ አስኪያጁ መጡ። ትንሽ ቆመው አዩ አዩና አንድ ያቁሙ አሉ። እና አቶ መላኩ ይህን ፓርቲ ይሄ ልጅ ስራ ብዬ አልነበረም ወይ አሉ። አይ እኔ ምንም ማድረግ አልችልም፣ እነሱ ፕሮፌሽናሎች ናቸው፣ የመንግስት ደሞዝተኞች ናቸው፣ እነሱ እንሰራለን ሲሉ እናንተ አትሰሩም፣ እሱ ይስራ ብዬ ማለት እኔ አልችልም አለ። አትችልም? አዎ እሺ እኔ እችላለሁ። እንትና ውረድ፣ እንትና ውረድ፣ ከዛሬ ጀምሮ ይሄ ልጅ ነው የሚሰራው፣ አለቀ በቃ። ያን ጊዜ ደግሞ ስራ አስኪያጅ ኪንግ ማለት ነው። ምናልባት አንዳንድ የበፊት ሰዎች ነግረውሽ ከሆነ ስራ አስኪያጁ ቢሮቸው ሳይኖሩ ይባላል ወንበራቸውን በመስታወት በኩል ሰላም ብለው ያልፋሉ የሚባል ነገር ሁሉ ሰምቻለሁ። እና ስራ አስኪያጆቹ አንደኛ በጣም ሙያተኞች ናቸው፣ ሁለተኛ በጣም የተከበሩ ናቸው። ስለዚህ ወሰኑ ወሰኑ ነው። ከዛን ቀን ጀምሮ እኔ ተለማመድኩ፣ ቲያትሩን እኔ ለህዝብ ከፈትኩ። ስለዚህ እንዲህ ሆኖ ፕሮፌሽናል መድረክ ላይ ወጣሁ፣ በዛው ቀጠልኩ። የተወሰነ ጊዜ ቲያትሩ ይቅርታ፣ ቲያትሩ አየር ላይ እያለ ሰራሁ። ልክ ቲያትሩ ሲቆም ሌላ ቲያትር ሲመጣ አሁንም ካስት አደረጉኝ ስራ አስኪያጁ። በዚህ መሀል ግን ከአቶ መላኩ ጋራ ቲያትሩን ይዞ ክፍለ ሀገር መሄድ ፈለገ። በቃ አብረን ሄድን። እዛ የነበረኝን አዲስ ካስት ትቼ ከእሱ ጋር ክፍለ ሀገር አሰብ ድረስ በቃ የቀረን የለም። አራቱም አቅጣጫ ነጥብ ጣቢያ ሳይቀረን ሰራን። ስንመለስ ደበበ እሸቱ፣ አርቲስት ደበበ እሸቱ፣ ደቤ ነው እያልኩ ማወራው እንግዲህ ደቤ የሀገር ፍቅር ስራ አስኪያጅ ሆኖ አይሚን የራስ ቲያትር ስራ አስኪያጅ ሆኖ ተሾሟል። እና አንድ አዲስ የሚከፈት ቲያትር አለ ለጋሽ መላኩ ነገረው። አንተ ቲያትር ላይ አገር ፍቅር ሲሰራ የነበረውን ልጅ አመጣልኛል። ከዛ በኋላ ተጠርቼ ሄድኩኝ። ራስ ቲያትር ቀረው ተቀጠርኩ። ደበበ ቀጠረኝ። ደሞዝ ይሄን ያህል እከፍልሃለሁ፣ በስቴጅ ደግሞ ይሄን ያህል እከፍልሃለሁ አለኝ። በጊዜው ሀብታም ክፍያ ነበር የማገኘው። የዛኔ ሀብታም የነበረችን ክፍያ አሁን እንስማት። ደሞዝህና የስቴጅ ክፍያ? ደሞዝ 100 ብር ነው በወር። አደንግጪ እየጠጣሽ እሺ። ሌሎቹም እኮ በ182 ብር አዳዲስ ሰራተኞች ሲቀጠሩ በ127 ብር ነው የሚቀጠረው ተባለ። ለነገሩ 100 ሺህ ብር በለው እኮ አሁኑ። አዎ እንደገና ደግሞ በፐርፎርማንስ በስቴጅ 75 ብር ይከፈለኛል። የምርህን ነው? በእውነት። ስለዚህ ባሰራ እኮ ያዋጣል። ዝም ብለህ ተጨማሪ ነች ኳቸው መቶዋ ያ እንደማለት ነው። እና ደቤ እዛ ራስ ቲያትር ተከለኝ፣ እዛ ቀረው። እንዲሆኜ ከቲያትር ጋራ ተገናኝቼ ከልጅነት ህልሜ ጋራ ዘለኩልሻል። ደስ ይላል በጣም በጣም። ይሄ ዝም አይባልም ዝም አይባልም። በነገራችን ላይ ጋሽዬ የታቀውት ነው ጫኑ እና ሰርቻ ነው እንዴት የሚመጡ እንዴት ነኝ ጋሽዬ፣ እንዴት ነኝ ጋሽዬ፣ እንዴት ነኝ። ትንሽ አልቀበጥሽም? ምን አባት የላርግ በፊት ኮዳት እንዲያርገ ይላከ። እዚህ ለብሰሽ ትመጫለሽ? እኛ ብቻዎትን ይሄዳሉ እንዴ ጋሽዬ? ጋሽዬ ኧረ ሌላ ነገር ይመስልብሻል። ትንሽ ራቅበኝ ራቅበኝ። አዛኑ የለችም ብለሽ ሀገር ውስጥ ልጠፍት ያለሽ እንዴ? ይለጠፍ ነገር ይለጠፍሽ። አንቺ ረጋቢ ውለዛ ጋሽዬ። ጥልሽ እንኳን ደህና መጣሽ። ጥልሽ እንኳን ደህና እንዴ? ወደ ጥልሽ እንዴ ሰራችሁልኝ። ድንግልን እኔ የማላቅም በእውነት እማምላክ። ምን አይነት አጭበርባሪ ሰው ነሽ? እኔ አይደለሁም። አባይ ቲቪ ነው ከአጭበረበረ ያጭበረበረ። ለእናንተ ለአባይ ቲቪ
በሳቢው ሰም መጀመሪያ እሱ አንቺ ሳምኩት እኮ ትንሽ ስላሴ ሰም እኔ አለ ሲሉኝ በቃ አየሽ ሰውነቴ ሁሉ እንዴት እንደሆነ ደህና ምረስ በይ ቁጭ በይ እናቴ ደህና መጣሽ አለቀምለጥን ትንሽ በቃ እንኳን ደህና መጣ ወደ አባቴ ፊ ቁጭ በይ አረ ቁጭ በይ ቁጭ በይ ቁጭ በይ ቡና ይፈላል ሌላ ስራ ላይ ነኝ እስቲ ቁጭ በይ ማርያምን ጋሽ ጥላሁን በካራክተር አይነት ስታያት እንዴት አየሃት? እንዴት በዛኛው ሰው በሚያቃጩ ካራክተር? አይ አሁን በጣም ብድግ ብድግ እያለች ነው። አረ ቡርቡር አለች። አው ከቁጥጥር ውጭ ሆናለች። አሁን በሰራውም ቢሆን በሻሼም ቢሆን ከቁጥጥር ውጭ እየሆነች ነው። ልክ እንደዛ ሆና ነው ያገኘዋት። ምንም የለም። እሺ እና አቢ እንዳያዝኑብሽ። በጣም አሁን መምጣት አይቀርም እንግዲህ ማለት ይዛ እንደምትመጣ አላውቅም እንጂ ማ አቢናታ እስቲሞች ወይ አትናደድ አላሰብኩማ። እኔ እንደዚህ ድንገት እንትን ስትይ ደንግጫለሁ። እና ጋሽ ጥላ እራሱ እኮ እኔ ማቅ ነው የምሰለው እና እኔም እራሴ አላውቅም። ፎርዛት ማተር እዚህ ጋር ስትደርሽ ነው እንጂ እንደዚህ ስትይ የሆነች ልጅ የምታሾፍ ነው እኮ ነው የመሰለኝ። እዚህ ጋር ሁሉ ቆመ አንቺ ነሽ። አዎ በይ አሁን ሂጂ ስራለሽ። አዎ ወደ ስራሽ ወደ ስራሽ ወደ ጓዳ ወደ ስራሽ ወደ ጓዳ ይዘናልኩኝ። ላይ በቃ ወደ ስራሽ ወደ ስራሽ። አዎ ወደ ጓዳ ይከዳል። እንግዲህ እርሶ ልጅ አኖት እንደው ወደዚህ የሚመጡ ለማንኛውም ትጂዬ ወዬ እዚህ ሌላ ስራ ስላለኝ ነው የመጣሁት። ጥልሻለ ሲሉኝ ያው ማመን አቃተኝ። በጣም ነው ደስ ያለኝ። አብረንም እየሰራን ሁሌ ምልሽ ሁሌ በቃ የሆነ ቦታ አለ ሲባል ሁሌ ነው የምንደነግጠው። ትንሽ ወይ እኔ ማስደንግጠሽኛል። በነገራችን ላይ ዊርድ ሆነብኝ ነው አለባበስሽ። ምንድን ነው አልናገርም። አይ ያንቺ አለባበስ አይመስልም። ዝም ብዬ የኔ አይደለም የኔ አይደለም የካራክተር ልብስ ነው እኮ ትጂዬ። ካራክተር ናት ካራክተር ናት ትልሽ። እሷ እኮ ሻሻ አይደለችም። አሁን ንጹህም አይደለችም ንጹህም አይደለችም እኮ ማላቃት ሴት ናት። ለዛ አዎ እኮ ማታውቂያት። ስለዚህ ማታውቂያት እኔ አሁን በቅርብ ላቃት። እኔ ከኔ ጋር ብቻ ነው የተዋወቅነው። ከዛ አባይ ቲቪ ነው የሚያውቃት። የኔ ፍቅር እንግዲህ በአዲስ ስራ እንገናኛለን። ሰግሻለሁ። ይሄ ማለት ሰርፕራይዝ ስላደረግሽን እናመሰግናለን። ስለሰጠሽን ስጦታ ምን እኔ ምን አውቃለሁ። አመሰግናለሁ። ስለዚህ አዲሱን ስራሽን ስትጨርሽ ደግሞ እንገናኛለን። አዝቼ ያቀያለሁ። ምን ያቀያለሁ? መልካም ስራ መልካም ስራ። ንጹህ ያ አመሰግናለሁ በጣም። እሺ ወደ ቀደመው ነገራችን እንመለስ። አስገራሚ ነው። አሁን እንመለስ። አዎ የቆም ነው ራስ ቲያትር እዛው ተቀጥረ አሁን ያለበት ደረጃ እንደደረስ ነው። እሱ ላይ ነው የቆም ነውና እስቲ ወደ አሁንም ወደ ኋላ ነው መመለስ። ብዙ ጊዜ ትላንትናችን ምን ነው ይሄን ባላደረኩ ምን ላቸው ጊዜዎች ይኖራሉ። ትላንትናችን ምን ንቅስበት ጊዜ ይኖራል። ትላንትናችን ምን አድርስበት ጊዜ ይኖራል። ጋሽ ጥላሁን ወደ ኋላ ሄደ በተለይ ትወናው እስከገባ በኋላ በወጣትነት ዘመን ላይ ምን ነው ይሄን ባላደረኩኝ ይቆጨኝ ነበረ፣ ይሄን ማድረግ ይቆጨኛል፣ ይሄን ማድረግ ደግሞ ያስደስተኛል የምትላቸው ነገሮች አሉ ወይ? ሙያዬን በተመለከተ ምንም የምቆጭበት ነገር የለኝም። የልጅነት ህልሜ ነው፣ የልጅነት ምኞቴ ነው። የምመኝበት ቦታ ደርሻለሁ፣ የምፈልገው ቦታ ላይ ደርሻለሁ። በተለይ ራስ ቲያትር ስሄድ የሆኑ እቅዶች ነበሩኝ። በዚህ ጊዜ ይህን አደርጋለሁ፣ በዚህ ጊዜ እንዲህ ሆናለሁ፣ በዚህ ጊዜ እዚህ ጋር ደርሳለሁ ብዬ የምልባቸው ነገሮች ነበሩኝ። እነሱን እግዚአብሔር ይመስገን በተሳካ መልኩ አጠናቅቄያለሁ። በዚህ በጣም እደሰታለሁ። ሌላው ግን ያው ቲያትር ቤት ገና በጉርምስና ጊዜ ስለሆነ የገባሁት እኔ ቲያትር ቤት እንደነገርኩሽ ከጅማሬው የተሻለ ክፍያ እያገኘሁ ነው ይሄድ የነበረው። እንደ ጀመርኩ ደግሞ ቲያትር አሁን በህይወት የሌሉት ውብሸት ወርቅ አለማሁ ጠርተውኝ ማስታወቂያ ስራ ጀመርኩ። ስለዚህ አቶ ውብሸት ጋር በቀደመው ዘመን የመጀመሪያ ሰው እኔ ነበርኩኝ ከእሳቸው ጋር ማስታወቂያዎችን የመስራት። ብዙ ማስታወቂያዎች ሰራ ነበር። ከዛ ባለፈ ደግሞ ድሮ
እነዚህ ካሴት ይወጡ ነበር የዘፈን ካሴቶች እና ካሴቶች ማስታወቂያ ይፈልጋሉ በየሙዚቃ ቤት በር ላይ የሚለቋቸው በካሴት ተቀርጸው እነሱን ማስታወቂያዎች ኦል አዲስ አበባ ላይ ያሉ ሙዚቃ ቤቶች ያልሰራሁለት ሙዚቃ ቤት ወይም ደግሞ ያልሰራሁለት ድምጻዊ የለም ማስታወቂያ የሁሉንም ሰርቻለሁ ስለዚህ በቂ ገንዘብ አገኝ ነበር በቂ ገንዘብ በጣም በቂ ገንዘብ ግን ገንዘቡ ሁሉ የለም የተንደደረሰ አይታወቅም ይገኛል ይጣፋል ይገኛል ይጣፋል ይጣጣበታል ይጨፈርበታል ይጨስበታል ይቃምበታል እነዚህ ሁሉ ነገሮች አልፈዋል ጫትበላ ነበር እንዴ ጫትበላ ነበር እንዴ አራ ይባልም እንዴ የሚቀሙት ሰዎች ይቀየሙሻል እሺ ተማለ ሆይ ነው ተቀም ነበር ወይ ነው የሚባል ተበላ ነበር ወይ መሳረክሽው እንዴ እሺ እና እቀማለሁ ግን ጫት ላይ በጣም ስቲክ አላረግም አልፎ አልፎ ነው ሲጋራ ጫሳለሁ ሲጋራ በጣም በልጅነቴ ነው የጀመርኩት እሱ ማውራት እንችላለን ምናልባት እንዴት በልጅነት እንዴት ጀመርክና ከዛ አሁን ይስለሌለበት ለሞጣት የነበረ ትግያችን በሰማ ኦኬ ሲጋራ የጀመርኩት 7ኛ ክፍል ሆኜ ነው እቺ መጻፍ አንደጻፍካት አዎ ለምን እንደው መሰለሽ ከሆነ አንድ ትምርት ቤት አዎ 3 ናቸው 4 ጓደኛሞች አልፈው መጥተዋል እኔ ከቀለም ወርቅ እነሱ የተሻለ ትምርት ቤት ነው የሚማሩት እና እነሱ ልጆች በረፍት ሲጋራ ያጨሳሉ ትምርት ቤቱ ኮምፓውንድ ውስጥ እና ረፍት ላይ ሲጋራ ያጨሳሉ እንደገና ደግሞ ሲጋራ ያጨሱ እንግሊዘኛ ነው የሚያወሩት አሃ እንግሊዘኛ ቋንቋ ሶ ለኔ አሁን የስልጣኔና የእንግሊዘኛ ቋንቋ ማስገባ የሞደርናይዜሽን መገለጫ የእንግሊዘኛ ቋንቋ ችሎታን ማስገባ ምናምን እንደዛ ነው መስሎ የታየኝ ስለዚህ 7ኛ ክፍል እነሱን ያያየው ከነሱ ጋር ሲጋራ ጀመርኩ የመጀመሪያ የሳብካትን ግዜ ታስተዋሳታል የመጀመሪያ አስተዋሳታል ምን ነበር የተሰማ አዙሮ ጣለኝ እንዴ ሲጋራ እኮ ለመልመድም ፈተና ነው እንደውም ከመተው ይልቅ ለመልመድ የሚደረገው ሙከራ አደገኛ እንደሆነ ነው የሚገባኝ የምርህን ነው የእውነት እሺ መተው ላይ ግን አልተቸገርኩም በቃ ከዛሬ ጀምሮ ሲጋራ አላጨስም አልኩ ኩይታረኩ ኩይታረኩ በለመርክበት ሰዓት ይሄ ማፋሸግ ይኖራል እንደዚህ እንትኔ ማለት ነገር እነሱስ እንዴት አድርጋው ወጣቸው አይ በቃ ውሳኔ ነው ውሳኔ ነው ከቆለፈ ቆለፈ ነው አዎ በነገራችን ላይ ብዙ ሰዎች ሲቸገሩ ያለው አዎ አንዳንድም ማናግራቸውና ያናገርኳቸውና መመከራቸው የመከርኳቸውም ሰዎች አሉ ኖ እኔ ከ7ኛ ክፍል ጀምሮ 20 ምናምን አመት አጭሻለሁ ኮንቲኒየስሊ ነው ማጨሰው የነበረው ያለ ምንም እንትን ሳቆም ግን ቀጥታ አቆምኩና ውሳኔ ነው የሚፈልገው መቆለፍ ነው አዎ በቃ አለቀ በቃ ከዛሬ ጀምሮ አላጨስም ካለ አንድ ሰው ራሱን መግዛት መቻል ነው አልጠጣም ካለ ከዛን ሰዓት ጀምሮ ራሱን ለመግዛት መቻል አለበት እንጂ በመጠጥ ቤት በኩል ያለፈ ያኛው ስንት ነው የጠጣ ቤት ብርጭቆ ይያለ ትቻለው ቢል አይሆንም እና ኩዊት ሲያርግ ኩዊት ነው በቃ ይቻላል ማይቻል ነገር የለም ያ ደሞ ሰዎች ነን capable ነን ምንም ነገር የመቻል ነገር አለን እና ማይቻሉ ነገሮችን አሳክተናል አይደለም እንዴ እንደ ሰው እንኳን እንደዚህ የተጣበቀ ሱስ ማላቀቅ ይቅርና ብዙ ነገሮች እኮ አይቻልም የተባሉ አይደረስም የተባሉ ነገሮች ላይ ደርሰን ይችላል እንደ ሰው አሳይተናል ስለዚህ ይሄ በጣም እንትን አይደለም ግን አሁን እኔ እንደው ለወጣቶች መመክረውና መናገረው ነገር ይሄው ከክፍለ ሀገር የመጡት የቲያትር ባለሙያዎች ናቸው ከደብረ ዘይት የመጡ ናቸው እነዚህ ሁሉ ቲያትር አሳይተውኛል ቆንጆ ጨውታ አቀርበውልኛል ግጥም አቀርበውልኛልና በዛውም ነገራቸው ሲለነሱ አዎ ምንድነው እኔ ያንን ያህል አመት አጭሼ ጠጥቼም ጨፍሬም አልፌያለሁ እግዚአብሔር ፈቃዱ ሆኖ
ተርፌ እዚህ ዘመን ላይ ደርሻለሁ፣ ዛሬ ላይ ደርሻለሁ። ያልደረሱ ግን ብዙዎች አሉ። ሁሉ ነገር ልክ ጨዋታ መስሎን የገባንበት ነገር ለአንዳንዶች እንደኔ እድለኛ ለሆኑ አልፈው ዛሬ ላይ ሆነው ይናገሩታል። አንዳንዶች ግን ይሄንን እድል ሳያገኙ መንገድ ላይ የቀሩ ብዙዎች ናቸው። ስለዚህ ያ ስተት ነው። ስተት ሁሉ ግን ይታረማል ማለት አይደለም። እኔ የማረም እድሉ ተሰጥቶኛል፣ ፈጣሪ የማረም እድሉን ሰጥቶኛል። ራሴን የማረም እድሉን ያላገኙ ግን ወድቀው የቀሩ ብዙዎች አሉ። ስለዚህ ወጣቶች ማስተዋል ያለባችሁ ቆይ ዛሬ አድርጌ ነገ ተወዋለሁ የሚባል ነገር የለም። ዛሬ የኛ አይደለም፣ ዛሬን እንጠቀምበት። የኛ አይደለም ግን እንጠቀምበት። ስፔሻሊ ነገ ከቁጥጥራችን ውጭ ነው፣ አናገኘውም። ነገ አስተካክለዋለሁ የምንለው ነገር አይኖርም። ይሄ የህይወት ጉዳይ ነውና ዛሬ ላይ ቆም ብለን የማይጠቅመንን ነገር ዛሬውኑ ልንቆርጠው ይገባናል። ምክንያቱም ነገ እናርመዋለን ብለን ስንል ነገ የኛ ላይ ሆን ይችላል እና ይሄን ነው ማለት የምችል። በጣም አመሰግናለሁ። ወደ አሁን ሁለት ቦታ መሄድ ፈለኩኝ፣ ግን ይሄኛው ማስቀደም ፈለኩ። የቱን ላስቀደም መሰለ? ለጋሽ ጥላሁን ብቸኝነት እንዴት ይገለጣል? መልካም ነው። እንግዲህ በብቸኝነት ያሳለፍኩባቸው ጊዜያቶች አሉ። ፎር ላይክ 10 አመት ገደማ በብቸኝነት አሳልፍ ያለሁ፣ ልጆቼም ቤተሰብ አሜሪካን ሆኖ ማለት ነው። እኔ ኦን ኤንድ ኦፍ ልጆቼን ለማየት ሄዳለሁ፣ መለሳለሁ፣ ሄዳለሁ፣ መለሳለሁ። 10 አመት በብቸኝነት ኖር ያለሁ። አሁን እንግዲህ ወደ 6ኛ አመት እየተሻገርኩ ነው ካገባሁ ማለት ነው። ወይዘሮ ትግስት እጅጉ ትባላለች ባለቤቴ። እሺ። በጣም የምወዳት መልካም ሰው፣ በጣም የእግዚአብሔር ሰው፣ አስተዋይ፣ በብዙ ነገር ሰፖርት የምታደርገኝ ባለቤቴ ነች። ሶ እንግዲህ 10 አመት የብቸኝነት ጊዜ እጅግ በጣም ከባድ ነው። እስከ ምን ደረጃ ይሄዳል መሰለሽ? ለምሳሌ እዛ እኔ ያለሁበት ቤት ውስጥ ነው ይሄ ቤቶችን ድራማ የምንሰራው እና ሳሎኑ የእኔ ሳሎን አይመስለኝም፣ የቤቶች ሳሎን ነው የሚመስለኝ። እና ቀጥታ ቀረጻ በሌለኝ ጊዜ ተንደርድሬ እላይ መኝታ ቤት ነው የምወጣው። ለምን? በቃ አልፈልግም። መኝታ ቤት እገባለሁ፣ በሬን እቆልፋለሁ። ከመታጠቢያ ቤት መኝታ ቤት፣ ከመኝታ ቤት መታጠቢያ ቤት። ቴሌቪዥን እንኳን ማየት ሳሎን ቁጭ ብሎ ይከብደኛል። እና ከባድ ነው ብቸኝነት። ምክንያቱም ልጆች ሲሄዱ ወዲያው በተከታታይ ነው የሄዱት ወደ አሜሪካን ሀገር፣ ሁለቱ ልጆች ከእናታቸው ጋር፣ ሁለቱን ደግሞ እኔ ይዣቸው ነው የሄድኩት። ሶ አካሄዴም አሜሪካን ለመኖር ነበረ። እዚህ ያለኝን ነገር ጨርሼ ዘግቼ ነው የሄድኩት። የስቱዲዮ እቃ አልቀረኝ ሸጬ፣ ወንበር፣ ጠረጴዛ፣ አልጋ አልቀረኝ ሸጬ ጠቅልዬ ፎር ጉድ ነበር የሄድኩት። ደን እዛ ስደርስ አልተመቸኝም። ስለዚህ አገር ይሻለኛል ምንም ቢሆን ተመልሼ ፍሮም ስክራች መጀመር አለብኝ ብዬ ወስኜ ነው የመጣሁት። አንድ አመት ከቆየው በኋላ ተመልሼ የመጣሁ። አዎ፣ ከስክራች ነው የጀመርኩት። ከስክራች ቤት አልነበረኝም፣ ሆቴል ነው ቁጭ አልኩት። ከዛ በኋላ እንግዲህ ደረጃ በደረጃ እያልኩ አሁን እዚህ ደርሻለሁ፣ እግዚአብሔር ይመስገን። ከባድ ነው ብቸኝነት። በጣም የሚገርም ነው። እሺ፣ ወደ ቤቶች እንሄድ። ቤቶች ለካ ማለት ያው አንተ ቤት ነው የሚሰራው እና ቤት ወደ ቤቶች ስንመጣ እዛ ላይ ብዙ የካራክተሮች ይሄ ተመሳሳይ ይቀያየሩም ነበር እና እሱኛውን ስለ እሱ ማውራት እንችላለን? ለምን ነበረ የሚቀያየሩት የነበረው? መቀየሩን ሀሳብንስ እንዴት አመጣኸው የሚሉትን ነገር እናውራ። የመጀመሪያው ነገር እንግዲህ
ሲትኮም አገራችን ውስጥ ስንጀምር የውጮቹ በሲትኮም ደረጃ ምን ላይ ናቸው የሚለውን ነገር ነበር ያየሁት እኔ። ሶ ፕሮጀክቱ የተጀመረው 1996 ዓመተ ምህረት ነው። በዚህ ሁሉ ሂደት ውስጥ ሄዶ ነው 2005 አየር ላይ የዋለው። ከዛ በፊትም የተለያዩ ሲትኮሞች ሰርተናል እኛ እና በኢትዮጵያ ውስጥ የሲትኮም ጀማሪዎች ነን ብለን ለመናገር አላፈርም። ዋው። ስለዚህ ይሄንን አስበን ስንሰራ ቤቶችን ረጅም ዘመን መሄድ እንዲችል ዲዛይን አድርገን ነው የተነሳ ነው ስንጀምረው። 10 አመት ትሄዳላችሁ ይሉን ነበር ጣቢያው ላይ ያሉ ሰዎች። እንግዲህ እግዚአብሔር ይመስገን አሁን 12ኛ አመት ገብተናል። 10 አልፈናል አልፈናል የተባለው ማለት ነው። ዝም አይባልም እና እንግዲህ በሂደት እየሰራን ስንሄድ በዋናነት የኔ እምነት ምንድነው? አንደኛ ስራን መስራት፣ ሁለተኛ ልክ ጥላሁን ጉክሳ ከቀበሌ ተነስቶ አገር ፍቅር ሄዶ ፕሮፌሽናል መድረክ ላይ እንደወጣው ሁሉ እኔም ከኔ ጋር የሚሰሩ ሰዎች አንድ ብለው ጀምረው አድገው ራሳቸውን መቻል አለባቸው ነው። እና ይሄንን ሁሉ ጊዜ እናገራለሁ። የወጡትም ያውቃሉ፣ አሁን ያሉትም ያውቃሉ። ራሳችሁን መቻል አለባችሁ። ሁሉ ጊዜ እዚህ ጋር እንትን ስታካርጋችሁ መቆም የለባችሁም። እና ፕሮዲውሰር መሆን አለባችሁ፣ ዳይሬክተር መሆን አለባችሁ። ስለዚህም ነው ኦፖርቹኒቲውን መሰጠው። አሁን እኮ ተዋናዮቹ ናቸው ዳይሬክተሮች እኛ ጋር። እና ሁሉ ጊዜ እኔ ዳይሬክተር መሆን የለብኝም። ስጀምርም ያደረኩት ምንድነው ደራሲ ነኝ፣ ዳይሬክተር ነኝ፣ ተዋናይ ነኝ። ፌር አይደለም። ሞኖፖላይዝ ማድረግ ነው ስራውን። ሰው እንዳያድግ ማድረግ ነው። ሰው እንዳይቀርብ ማድረግ ነው። ይሄ ዳይሬክተር መኖር አለበት። ራሱን እስከሚችል ድረስ ሐሳብ ሰጠዋለሁ እና ልምዱን እያገኘ ሲሄድ ራሱ ብቁ ዳይሬክተር ይሆናል። ምክንያቱም በዳይሬክቲንግ የተሻለ ነገር አለኝ እኔ። እኔ አቅቶኝ አይደለም፣ ግን የሰዎች ሁሉ አውትፑት መኖር አለበት እዚህ ድራማ ላይ ብዬ ስለማስብ ልክ በዚህ መንገድ ነው የሄድነው። እየሰራን አንድ ቀን ከአንድ ተዋናይ ጥያቄ መጣልኝ። ይህን ያህል ጊዜ ሰርቻለሁ፣ በጣም አመሰግናለሁ፣ መልቀቅ እፈልጋለሁ ብሎ ኦኬ፣ በጣም ደስ ይለኛል፣ ራስህን እንድትችል እፈልጋለሁ፣ በፊትም እምላችሁ ይሄንን ነው። ስለዚህ ከግሩፑ ጋር ተነጋግረን የሚሆነው እናደርጋለን አለን። ፕሮግራም አዘጋጅተን እራት ጋብዘን ስጦታ አዘጋጅተን ነው የሸኘ ነው። ሌሎቹ ደግሞ በራሳቸው ፍላጎትና በራሳቸው ጊዜ የቀሩ አሉ፣ ችግር የለውም። ስለዚህ እነዚህ ሰዎች በአዲስ መተካት አለባቸው ካራክተሮቹ፣ ወይስ ሌሎች ተጨማሪ አዳዲስ ካራክተሮች እናምጣ የሚለውን ነገር ለውይይት ነው ያቀረብኩት። በነገራችን ላይ ወርክሾፕ አድርጌ ነው እንትን ኤሊያና ሆቴል ባለሙያዎችን ከተለያየ አካባቢ ሰብስቤ የአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ቤት መምህራኖችን ጠርቼ የስነ ጽሁፍ ሰዎችን እና እንወያይበት ነው እንነጋገርበት። ይሄ ውጭ ሀገር የተለመደ ነገር ነው። እንደውም ውጭ ሀገር ሲትኮሞች በኮንትራት ነው የሚሰሩት። ለሁለት ዓመት ብሎ ይገባል አንድ አክተር፣ ሁለት ዓመቱን ሲያጠናቅቅ በሌላ ይተካል። ግን ራሱን ካራክተርና ስም ይዞ ነው የሚቀጥለው። ራሱን ይዞ ነው የሚቀጥለው። ሌሎችም እኛ ሀገር የመጡ ፊልሞች ላይ እንደዚህ ያየሁ ይመስለኛል። ምን አንድ ፊልም ነበረ፣ ተከታታይ ፊልም አክተሩ ምን ሆኖ ይሆን ምናምን መሀል ላይ የቀየሩት እንደዚህ። እና ይሄ የተለመደ ነገር ነው። እንደውም ውጭ ሀገር በጣም ኢንተርቴይን የሚያደርገው ሰው ካስት ሲቀየር ኦዲሽን ላይ በሚሰሩት ነገር በጣም ኢንጆይ ያደርጋል። ስለዚህ እኛስ ሀገር ይሄ የማይለመድበት ምክንያት ምንድን ነው? ሲትኮምን ስንጀምረው ተወግዘናል። ምንድን ነው የሚጫጫሁት? ምንም የሚገባ ነገር የለም እየተባልን ግን ለመደው ሰው። አሁንም ይሄንን ነገር መልመድ መቻል አለበት። እነዚህ ራሳቸውን ችለው ሲወጡ አዳዲሶች ደግሞ ገብተው መሰልጠን መማር አለባቸው።
እነሱንም ደግሞ ማብቃት ያስፈልጋል። አየሽ እኔን ካለታት አንድ ቀን ከቀበሌ አርቲስት መላኩ አሻግሬ ይዞኝ ባይሄድና እድሉን ባይሰጠኝ ኖሮ እዚህ አልደርስም ነበር አይደለም። ስለዚህ እያንዳንዱ ልጆች ሙያው ውስጣቸው ያለ የት ሄደን ይሄንን ነገር እናውጣው የሚሉ ልጆች ለነሱ እድሉ መፈጠር አለበት። ከዚህ በላይ እድል እንግዲህ ያለ አይመስለኝም። እና እኔ ደግሞ ነገሮችን አንቆ ማያዝ አልፈልግም። ካደረኩ ነውር ነው። ሁልጊዜ እንትኑ ላይ ኪንግ ነኝ መሆን አልፈልግም። ልጆች መነሳት አለባቸው፣ ማደግ አለባቸው። ብዙ ባለሙያዎች ጥሩ ሙያ ያላቸው በየሰፈሩ አሉ። እነሱን እየፈለግን መንገዱ ካለ እነሱን ማብቃትና እኛን መተካት አለባቸው። እና የመጨረሻውን ነገር ስናገር ያልኩት ምንድን ነው አይደለም፣ እነዚህ የሚወጡት ሰዎች ጥላሁንም ነገር ሊወጣ ይችላል፣ እኔም መተካት አለብኝ። ከኔ የተሻለ ችሎታ ያላቸው እኮ ስንት እንትኖች አሉ፣ እድሉን አጥተው የተቀመጡ ቢተኩኝ የበለጠ ሊሰሩ የሚችሉ። እና እንትን አስረንና አንቀን መያዝ የለብንም እንደ ባለሙያ። ይሄ የዱሮ ሐሳብ ነው። ስለዚህ ልክ ሌላው ዓለም ላይ እንደሚደረገው ኦዲሽን አድርገን ፓብሊክ ኦፒኒየን ሰብስበን ባለሙያዎች ጠርተን የሰሩትን ተደጋጋሚ ስራ አቅርበን ሶ ለዚህ ቦታ ይሄ ነው የሚመጥነው፣ ለዚህ ቦታ ይሄ ነው የሚመጥነው የሚለውን አስተያየት ተቀብለን በዛ መሰረት ካስት አደረግናቸው። ይህ አልተለመደም እኛ ጋር። አሁን ጥላሁን ጀምሮታል፣ ወደፊት ግን ይለመዳል፣ እርግጠኛ ነኝ ይለመዳል፣ ይቀጥላል ብዬ አስባለሁ። ይሄ ነው። በጣም አሪፍ። በጣም ነው የማመሰግነው። የመጨረሻ ጥያቄ ደግሞ ልጠይቀ። በቅርቡ አንድ ተቋም ጋር ስም ሲነሳ እየሰማን ነበር። እስቲ ይሄ ተቋም ምንድን ነው? ምንድን ነበር እዛ ያንተ የስራ ድርሻ? አስተዋውቀን እስቲ ተቋሙ። ህብረት አምባ ሪል ስቴት ነው። እንግዲህ የብዙ ሪል ስቴቶችን ማስታወቂያ ሰርቻለሁ። ከአንዱ ጋር ሰራለሁ፣ የዛኛው ኮንትራቴ ሲያልቅ ወደ ሌላው ዞራለሁ። እና እኔ የሰራሁላቸው ሪል ስቴቶች በአብዛኛው በእርግጥ ታማኝ የሆኑ በወቅቱና በጊዜው ሰርተውና አጠናቀው ለባለቤቶቹ ቤቶቹን የሚያስረክቡ ጥሩ ጥሩ ሪል ስቴቶች ናቸው። ሌሎችም አሉ በሀገራችን ሞዴል የሚሆኑ ሪል ስቴቶች ቃላቸውን ጠብቀው ገንብተው ግንባታቸውን ጨርሰው የሚያስረክቡ እንደዚህ አይነት ትረስትፉል የሆነ ካምፓኒ ሳገለግል ከለታት አንድ ቀን እኔም እንደዚሁ ትረስትፉል ሆኜ በታማኝነት ማገልገል አስብ ነበረ። እና ይሄ ነገር ውስጤ እያለ ከሁለት ወንድማማች ባለሀብቶች ጥያቄው ቀረበ። ጥያቄው ሲቀርብ ምንድን ነው መሬት አለን፣ መሬቱ ይሄን ያህል ነው። ካሬውን መናገር ስላልፈለግኩ ነው። ይሄን ያህል ነው እና ይሄን ያህል ቤት ሊያሰራ ይችላል። ሪል ስቴት አለን እንደዚህ የሚባል ሪል ስቴት። ስለዚህ በዚህ ሪል ስቴት ሰውን ጠርተን ቤት ብንሰራ እና ይህንን ጆይን ብታረገን አሉ። ኦኬ፣ እኔ ጆይን የማረጋችሁ ከሆነ የመጀመሪያው ነገር እናንተ መሬታችሁን ነው የምታቀርቡት፣ እኔ ደግሞ ትረስት ነው የማቀርበው። ሰው ውስጥ ያለኝን ታመኔታ ነው የማቀርበው፣ መታመኔን ነው የማቀርበው። ስለዚህ የመጀመሪያው ነገር የእናንተን ንግድ ፈቃድ ይዤ አልሰራም። በሶስታችን ስም ንግድ ፈቃድ ማውጣት አለብን። መተዳደሪያ ደንብ መመስረቻ ጽሑፍ ያለው ንግድ ፈቃድ፣ ስሙ ይሄ የሆነ ስሙን እኔ ነኝ ያወጣሁት እና ይሄ የሆነ አንድ ይሄ ነው። ሁለተኛው ነገር ሰው ቤት ስሩልኝ ብሎ ገንዘብ አምጥቶ ሲሰጥ አሁንም እኔን አምኖ ነው። ስለዚህ 10 ሳንቲም ያለ እኔ ፊርማ እንደማይንቀሳቀስ ቃለ ጉባኤ ተቀምጦ ባንክ ይግባ። ምክንያቱም አንድ ነገር ቢፈጠር እምነት ቢጎል እያንዳንዱ ሰው እንደው የሚያረጉ አይደሉም በጭራሽ፣ እዚህ ውስጥ በዚህ የሚጠረጠሩ አይደሉም በጭራሽ። የእውነት በጣም ታማኝ ሰዎች ናቸው፣ ጄኒውን የሆኑ። ግን አንድ ሰው ጥሎ ቢጠፋ የሆነ ነገር ገንዘብ ባክኖ አገር ጥሎ ቢሄድ
ኦር የሆነ ቦታ ቢደበቅ ይችላል። ጥላሁን ግን የት ነው የሚደበቀው? አገር ውስጥ መደበቂያ የለውም፣ ውጭ አገር መደበቂያ የለኝም። ስለዚህ እምሸጠው ስሜን እና ትረስት ነው የምሸጠው፣ እምነትን ነው የምሸጠው። ስለዚህ ቼክ ላይ እኔ የማልፈርምበት 10 ሳንቲም አይሰበሰብም። በዚህ መጀመሪያ እንስማማ የሚለውን ነገር ተነጋገርን፣ ተስማማ። ስለዚህ አሁን ምንድነው ምን ደረጃ ላይ ነው ያለው? ቤተሰሪዎችን እየመዘገብን ነው። የመጀመሪያ መዋጮና መመዝገቢያ የሚባለውን እየከፈሉ እየተመዘገቡ ነው። እንደ እግዚአብሔር ፈቃድ መስከረም ላይ anyway 2017 ላይ ግንባታ እንጀምራለን ብለን ወሰነን የገባ ነው። 2017 ግንባታ እንጀምራለን። ምክንያቱም የመጀመሪያው ነገር ማላረገውን ነገር አልናገርም። ይሄንን ቃሌን ለህዝብ ሰጥቻለሁና ህዝብ እንዳመነኝ እንዲያገኘኝ ከእግዚአብሔር ጋራ እግዚአብሔር ይረዳኛል፣ ይረዳኝም ነው በታማኝነት ለመቆም ገብቼ በዚህ አይነት ነው ያለኝ ድርሻ። የሶስት ሰው ካምፓኒ ነው ማለት ነው። አሁን ሁላችንም እኩል አቅም ያለን በዚህ ሪል ስቴት ውስጥ እና ይሄው ነው። ትግስት ደስ ይላል በጣም። እንደገና ደግሞ ስሙን አስተዋሳቸው። እንደገና ደግሞ እዚህ ሪል ስቴት ውስጥ ለመግባት ከሰው ምን ይጠበቃል? ምን ይዞ መምጣት ወደናንተ ጋር ይጠበቅበታል? ለመግባት መስፈርት አላችሁ? ሰዎች እንዲገቡ እንዲመዘገቡ ምዝገባው ሴት ነው የሚለው ነገር ትንሽ ንገርልና። እሺ እንግዲህ ሪል ስቴታችን ህብረት አምባ ይባላል። ስሙ ህብረት አምባ የመኖሪያ ቤት ስራ ማህበር ነው። ቢሮአችን የዚህ የህብረት አምባ መገናኛ ከክፍለ ከተማው ጎን ሰላም ታወር ላይ ነው ያለው። እንደውም በመጀመሪያ አነሳሱ ስንነሳ ቅድሚያ ለመንግስት ሰራተኞች ለምን አንሰጥም? የመንግስት ሰራተኞች እንደሌላው ኢንቨስት አድርገው ቤት የመግዛት አቅም የላቸውም። ስለዚህ ያከፋፈል ተርሙ ተመቻችቶላቸው ቅድሚያ ለነሱ ለምን አንሰጥም የሚል ነገር ነበር ይዘን የተነሳ ነው። ያው ግን ስራዎች በአግባቡ ሊሄዱ አልቻሉም፣ ሊሄዱልን አልቻሉም እንጂ ከክፍለ ከተማ ኃላፊዎችን አነጋግረን ይህንን ነገር እንዲያመቻች ተመቻችቶም የተወሰነ ደረጃ ሄደን ነበር፣ አናግረናል ሰራተኞችን። ግን ያው እንግዲህ ስራ ስትሰሪ ለጽድቅ አይደለም የምትሰሪው፣ የጽድቅ ሌላ ህይወት አለ፣ ይሄኛው ገንዘብ ለማግኘት ነው። ግን በጣም ትርፍን ታሳቢ ያደረገ አይደለም የእውነት። ምክንያቱም በዋጋ ደረጃ ሌሎቹ ጋ ያለውና እዚህ ጋ ያለው ሲመጣጠን የተሻለ ነገር ይዘን ቀርበናል። አንድ ሰው 50 ሺህ ብር ይከፍላል ለምዝገባ። ለምንድን ነው 50 ሺህ ብር ያደረጋችሁት የሚል ጥያቄ ሊነሳ ይችላል። በነፃ ካደረግነው የአዲስ አበባ ህዝብ በሙሉ መጥቶ ይመዘገባል። ምን ማድረግ ይቻላል? ነገር ግን ይሄ 50 ሺህ ብር ከግንባታው ላይ የሚታሰብ ነው። ሁለተኛ ቅድመ መዋጮ የመሰረት ስራና የቁፋሮ ማስጀመሪያ እያንዳንዱ ሰው 200 ሺህ ብር ይከፍላል። በዛ ቁፋሮ ይጀመራል፣ የመሰረት ስራ ይጀመራል። ቁፋሮውንና መሰረቱን ካየ በኋላ ነው 30% በሁለት ዓመት ይከፍላል። የቤቱን 30% 3 ዓመት ይሁንልን እያሉ የሚጠይቁም አሉ። ገና ይሄ አልተፈታም። ምክንያቱም ያንዱ አንዱን እንዳይጎትተውም እንፈራለን። ምንድነው ቃል ከባድ ነገር ነው እና ለቃል መታመን አስፈላጊ ስለሆነ ዞሮ ዞሮ ይሄ ሰውን አነጋግረን የሚወሰን ነው። 30%ቱን እኛ ካወጣን በኋላ 70%ቱን የሚፈልግ ሰው ከባንክ ጋር አገናኝቶ ይሰራል። የሚፈልግ ሰው ደግሞ አይ እኔ ራሴን ችዬ መስራት ፈልጋለሁ ካለ በራሱ ቤቱን ጨርሶ መግባት መረከብ ይችላል። እንግዲህ ይሄ ነው ያለው ነገር። ምዝገባ ጀምረናል ብቻ ሳይሆን ምዝገባው እየተጧጧፈ ነው እና ብዙ ተመዝጋቢዎች ይመጣሉ። አሁን በተለይ ከበዓሉ ወዲህ ሰራተኞች የምሳ ጊዜ እንኳን አጥተው ምዝገባ ላይ ናቸው።
እንግዲህ እስከ ቅርብ ጊዜ የሚቆይ ነው ኤግዛክትሊ አሁን ቀኑን መናገር ስለማልፈልግ ነው ቅርብ ጊዜ ላይ የመጀመሪያ ዙር መስገባ እናጠናቅቃለን ምንፈልገውን ነገር ስላገኝ እስከናገኝ ድረስ ነው ኦልሞስት ወደ ምንፈልገው ደረጃ እየደረስን ይመስለኛል ከዛ በኋላ ወደ ስራ መግባት ነው ይሄ ነው የህብረት አምባ ጉዳይ በጣም አሪፍ አመሰግናለሁ በጣም ስለመጣልኝ ቆንጆ ሐሳብን ስላካፈልከኝ ስላስተማርከኝ ስለመከርከኝም ጭምር የውነት የነምር ከልቤ ነው ማመሰግነ መጨረሻ ላይ ግን ማስተላለፍ የምትፈልገው ካለ ትጅጋ ማምጣቴ ካልቀረ ይሄን ነገር ብል ደስ ይለኛል የምትሉ ካለ እድሉ ልስጥ እኔ ጥያቄን ስለጨረስኩ ማለት ነው እንግዲህ የመጀመሪያ ነገር ሁላችንም እንላለን ብንልም የኔ ለየት የሚለው የኢትዮጵያን ህዝብ ሳመሰግን honestly ገና ራስ ቲያትር ከመግባቴ ጀምሮ በጣም ህዝብ ኢንቨስት ያደረገብኝ ግለሰብ ነኝ እኔ በጣም ምክንያቱም እንደዛሬ ቲያትር ባልነበረበት ጊዜ አይተው ወጥተው እንደዛሬ ሞባይል ስልክ ባልነበረበት ጊዜ መስሪያ ቤት እየደወሉ አንተ ጎበዝ ልጅ ነህ በርታ የእውነት እንደዚህ የሚሉኝ ሰዎች ነበሩ በርታ እንደዚህ አድርግ ደሞ አንድ አንድ ጊዜ ይሄን ነገር ለምን ሰራው ባትሰራስ ይሄንን ይያሉ እየመከሩ ያሳደጉኝ ኢንዲቪጁዋል ነኝ ያሳደጉኝ ግለሰብ ነኝ እንደገና ደግሞ ትረስት እምነት የጣለብኝ ህዝብ አለ በእውነት በእውነት እምነት የጣለብኝን ህዝብ አደራ አልበላ አደራ በልቼም አላቅም ስሜ በዚህ ተነስቶም አያቅም ወደፊትም አላደርገው ምክንያቱም እያንዳንዱ ሰው እንዴት እንደሚያመጣው ገንዘቡን በጣም ከዝቅተኛ ከወደቀ የህብረተሰብ ክፍል የተገኘው ሰው ነኝና እንዴት እንደሚያገኘውና እንዴት እንደሚያመጣው አውቃለሁ ስለዚህ ታማኝ አድርጎ የቆጠረኝን ህዝብ በጣም ከልቤ ማመስገን ፈልጋለሁ አመሰግናለሁ እንደገና ባለቤቴን ልጆቼን እጅግ በጣም አድርጌ አመሰግናለሁ በጣም አሲስት ያደረጉኝ አሁን እንግዲህ ፎቶግራፍ ለነሳ ሊሄድ ነው አሁን በዚህ አመት መረቃለሁ ሁለተኛ ዲግሪን ዋው ዋው ይሄ ማይ ባል ዋው እዚህ ዳላስ በእናንተ ሁሉ ትምርትም ምከረም ነው እሺ እንግዲህ ዋው እድሜያችን ከገፋ በኋላ ምንማራል ደስ ይላል ስለዚህ ለዚህ ለማስተርስ ዲግሪ አሁን ለመጽሔት የሚሆን ፎቶግራፍ ለነሳ ሊሄድ ነው በዚሁ ነው የሚሄደው ስለዚህ ትምርቴን ተምሬ እዚ ደረጃ እንደደርስ በጣም ያገዙኝ በእውነት ያገዙኝ ልጆቼን ሁሉ ባለቤቴን ቲጂን አቢን ቻይና ነው ያለችው የመጀመሪያ ልጄ ከቻይና ሆና ተሰማለች ኤሮኢ ኤሊ አሁን እዚህ ነው ያለችው ፊልም ልትሰራ ከአሜሪካን መጣ እዚህ ከኔ ጋራ አሁን እየጀመረን ነው ረበል አባትና ልጅ ተቀናጅታችሁ ልትሰሩ ነው አዎ ከሳን ፍራንሲስኮ ዩኒቨርሲቲ አሜሪካ በሚዲያ ስታዲስ እና አክቲንግ ነው የተመረቀችው ስለዚህ ከሷ ጋር እንጀምራለን ኤሊንም አመሰግናታለሁ ሃሌሉያ በጣም አመሰግናለሁ ነህሚያ እሱ አሁን ፔንሲልቫኒያ ነው ያለው እዛ ላንድ ካምፓኒ እየሰራ ነው እሱንም እጅግ አድርጌ አመሰግናለሁ ልጆቹ ናቸው በነገራችን እስካሁን እየጠራልን ያለው እሺ ፍቅር በጣም አመሰግንሻለሁ እና ሌዊ በጣም አሲስትም ያረጋኝ ኮምፒውተሮቹን አዘጋጅቶ እንትኑን እዚህ አምጥቶ ምናምን ጥልሽ እንትኑን ልክፈተልህ ይያለ ስለዚህ ሁላችሁን ከልቤ አመሰግናለሁ ቲጂ ወድሻለሁ ብሎሻል ቲጂዬ በቃ እኔም እንግዲህ የሚወደው ባለሽን ፎቶ ተነስተ ወደ ቤትሽ ልክልሻለሁ ቀርሻለሁ ቀስ